thing. በፐርፊውም ማ አሁን የሚሰጥ አልጮትም በፐርፊውም እኔ ደም በፊንገር አርት ሎኮ ፊንገር አርት ስጠኝ Guys, finger it, finger it, finger it, guys. Hey, Miki! Yes. No, we saw chicken. And I had a leg at all, Hina? I finger it, man, we said, Ozab and Nazach. So, እኔ አረ ለዱቂት ያስቀባው ዛሬ ከነጋ ተቀጦ ሚካ ቆፍጠን ብላ አስቀጣኝ። ጎበዞች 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 እዚህ መቶ ሀምሳ ስጠኝ። በብስንት ነው? በአንድ ሺ እኮ ስንት ይመጣል? በስንት ይገርህርት ነው? በአንድ ሺህ ፊንገር እርት እንዳይገባሽም እንደ የኔ ማርታው እንጂ። አይ የምሬ ነው። በመቶ በመቶ መቶ ፊንገር እርት ከተጠኝ ትቀጣለ። ሚካ ቆፍጠን ገይስ። አረ ሌስኩ፣ አረ ሌስኩ፣ አረ ሌስኩ ገይስ እዚህ። አረ ሌስኩ ገይስ። ተሞላለ ላይፍ ጎል። አረ ምን የደስታ ኢሜል ጻፍ ብሎ ይወጣል። ወይኔ የደስታ አታለኝ። ዛሬ የሚገርም ሰው እኮ ነው በጣም። እኔም እወደዋለሁ፣ ለምን እንደሆነ አላውቅም። እንዲሁ ሲፈጥረኝ እወደዋለሁ። እኔ ማንንም አይከተልም። እኔ ከሱ ባህሪ ይመቸኛል። በቃ ዜሮ ሰው በቃ ይመቸው። እኔ ራሱ እንደዚህ በሆን ሙዲ ነው። ማርያም ማንንም ባልከተል ከዛ ሁሉም ቢከተሉኝ በቅ ማርያም። ሚካ ወጣ። አይ ሚካ ታረጎ ማነው? ሚካ ማይክ ደሳረኝ። አይ አረ እሺ፣ ፊንገር እርት ስጡ እዚህ በእናታችሁ። ምን ሆናችሁ? በኮፍያ እናርጎሽ፣ በኮፍያ እሺ ሲል አምላክ አለ የለም። እዛ ደባሪ ዜና ተሰምቷል። በእናት ክላፐር ላይ ሲል አምላክ ደባሪ ዜና አለ ከክላፐር። የለም ኢፌክት የለም። እባክህ ኢንተር የለም። አዳሚ ቲክቶከር በመልካቸው የሚያፍንጨረቁ እውነት ነው። ኧረ እባክህ አንተ እኮ ያስፈልገህ። እኔ ለሌሎቹ እኮ ነው ያልኩህ እኮ። እኔ እኮ ያስፈልገኝም ይለኛል የደነዘዘ ልጅ።
ስራጅ ካራጅ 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 አረ ምንድነው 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 ፊንገር ተፈቱ አረ ማን እየሰጠ ጆርጂ የፊንገር ተፈቱ አናሳ ያስ አንተ አናታ በለይ ነኝ ምን ይውት መጀመሪያ ስገባ ምን መጀመሪያ እንትን ማለት ነው ያባር ነው እናሳ ወይ መድሃኔል አያውዲ ማለት ጊፍተር ቦል ላንተ ብቻ ነው የምሰጠው ምንድን እኔ ጊፍተር ቦል ለአንተ ብቻ ነው የምሰጠው ኧረ እባክሽ ሴት ሆነሽ ነው ወንድ ሆነሽ ሁለቱንም ቦል ኧረ ወንድ ብትሆኝ ተሻፍጃለሽ እባክሽ ምን ነው ኧረ ወንዶች እንደዛ ናቸው እባክሽ ጊፍተር የተባለ እንዳለ አሁን ነው እኮ የተበላሽው ቲክታክ እንጂ ድሮማ በተማማችነት ነበራ ያሳዝናል በኮፍያ እናርገው አንዴ የኮፍያ ቤተሰብ አለኝ አንቺ ኧረ ኮፍያ የለም ሲጀመር ጨዋታ ላይ ቲክቶክ ላይ እንዴ አለ ማርያምን የለም እናሲስ እናሲስ እሺ እሺ ከሌለ ግን አልጮትም በምንም እሺ ትጮታለህ በልብ ትጮታለህ ኧረ እባክሽ እንዴ ልብ አለ እንዴ እስኪ ምን ምንድን ነው ያለው ቆይ ቆይ ልብ ኧረ ልብ ያለ ይወጣ ለምን በትሪን አንጮትም ቆይ በእናትሽ በእንትን እንጮት በእናትሽ ባበባ በእናትሽ በስንት አበባ በቃ ባበባ ዝም ብለህ ለመዳብር ባበባ ጋይስ አበባ ጋይስ አበባ በአስር አበባ ምን እንቀጣጣለን አስር አበባ የችስታነታች ሎኮ ግን ምንድነው ቁጭ ብለህ የምታይኝ እኔ ጊፍት ሰጣ ይቻላልቅም እንግዲህ 27 ሌቭል ነህ ፎሎ ስታረገኝም አሁንም 27 ሌቭል ነህ ሀመርዬ ወንድሜ ነኝ ጌታ ዛሬ ኮይን አለኝ በለኝ ሀመርዬ የኔ አባት ጋይስ አበባ ስጡ ማይ ፋሚሊ አበባ ስጡ ጋይስ ሌትስ ጎ ጋይስ አረ አበባ ታፕ እኮ አይሰራ ምን ሆናችሁ ነው አረ አበባ ሀመርዬ ወንድም አለም እንዴት ነው ምዕራፍ ጎበዝ እውነት ምዕራፍ ቃል የለኝም 22 አበባ አንተ ጆሴፍ እስቲ ስጥ አበባ ሌትስ ጎ በመቶ አበባ ነው ሚራፍ ሳሚ ብሮ አረ አበባ ስጡ እናንተ ምን ሆናችሁ